ነሽ ተውሽ በወዳጅ በዘመታችሽ ደምቀት ታያክ ደምቀት ተውሽ በወዳጅ በዘመታችሽ ሲያምረብ ሞሽራው ሲያምረብ ሲያምረብ ሞሽራው ሲያምረብ ሞሽሬ ሲያምረብ ሲያምረብ ሞሽሬ ደምቀት ታያክ ደምቀት ተውሽ በሙዜ በወዳጅ ታጅሽ ሲያምረብክ ሞሽራው ሲያምረብክ ሲያምረብሽ ሞሽሬ ሲያምረብክ ሲያምረብሽ ሞሽሬ ተመስገን የለበሽው ካባናይ ያጌጠው ሞካሽ ጮራም ፈንጥቆ ናይ በሰራ ሲያምረብሽ ሞሽሬ ሲያምረብሽ ሲያምረብሽ ሞሽራው ሲያምረብሽ ሞሽራው ደምቀታ የደምቀተው በሙዜ በወዳጅ ታጅብ ደምቀሽ ታየሽ ደምቀሽ ተውሽ በሙዜ በወዳጅ ታጅብ ሲያምረብሽ ሞሽሬ ሲያምረብሽ ሞሽራው ሲያምረብሽ ሲያምረብሽ ሞሽራው ተመስገን ለመንስ ለሶስቱ ጎልቻናዬ ለቁም ነገር ሲያጨሾ ፍቅር ተገበየናዬ ተሰራ ቃላተሾ ልስጥሽ የለበነ ሳልፈጥብ የውስጤ አንድም ሳላክ ማማ ጨርሽ የያንጀቴ ምርጥ ምርጥ ላንቺ አሁን አንቺ ምርጥ ምርጥ ላንቺ የኔ እንጂ ምርጥ ምርጥ ላንቺ አሁን አንቺ ምርጥ ምርጥ ላንቺ የኔ እንጂ እንጂ ልስጥሽ የለበነ
ሳልፈጥር የውስጤ አንድም ሳላክ ማማ ጨርሽ ያንቸቴ ምርጥ ምርጡ ላንቺ አሁን አንቺ ምርጥ ምርጡ ላንቺ የኔ ልጅ ምርጥ ምርጡ ላንቺ ላንቺ ምርጥ ምርጡ ላንቺ ላንቺ Yeah.
ይደረጋል። እልል ይባላል። በጭብጨባ በእልልታ ሙስፊት ሙስፋን ተቀበልነት። ዛሬም ዘወትርም ለዘላለም አሜን። ማዕዳችን ይባርክልን። ለሙሽሮቹ በእልልታና በጭብጨባ ወደ ማዕዱ እንድንጋብዝ እንጠይቃለን። ቤተሰብ ቀረብ ብላችሁ ማዕዱን እንድታስነሱ እንጠይቃለን። ስታል ዛሬ ከኖ ቅንሎ እለቱ ልዩ ነው ወበቱ አቤት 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 ደስ ማለቱ ደስ ይላል ምሽቱ ያስደስታል ዛሬ ከኖ ቅንሎ እለቱ ልዩ ነው ወበቱ አቤት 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 ደስ ማለቱ የትላንቷ ሚሚ ነፍሳው ቀ የሴትነት ክብሯን ጠብቀ የዛሬን የሰርጓን ቀናፍቀ ልቷን በፀሐይ ጨረቃን መስላ እልልም በልላት በሉንስ በንላት ዓለም ዛሬ ነው በላት ሙሽ
ሙሽሪ ያለኛ አስማና ብላት ዓለም ከዛሬ ነው እንበላ ሙሽራው ያለኛ አስማና ብላት ሙሽሪ አብስቶ ይስታችው በሰላም በፍቅር ቀለም ያጣፍታችው ፍሬያችሁ ይለምልም ይባረክ ዘራችው ቤዚን ያላችሁ ገሬን ያላችሁ
Yeah.
I'm not afraid.
Yeah.
ሙሽሮች ጋር በዓል ላይ ሙሽሮች ማል ይሆኑ ዳርዳር ያላችሁ ገባ ገባ ሰብሰብ ባደላይ የታለ ቸርማርጉ ናቸው። በጣም ተባራችሁ እስቲ ለሙሽሮች እልል ይባላል ልንበሩላችሁ እስቲ እዛ ውስጥ ያላ ያሆ በለ በጣም ያምራል ያሆ ሲባል እስቲ ቤትና ገረቢች አልፎ ቢመሩና ወጣቶች አጃቢ ጊዜዎች ዝቅ ዝቅ ቁጤት ብለን ለሙሽሪት ለሙሽራው ክብር ለቤቲ ነገር ያጎብናለን እስቲ ሙሽሪት ሙሽራው ንጉስ ናቸው ንግስት ናት ቆም ቢበሉ እነሱ እዛ ባለንበት ድምፃችንን ከባሉ ገን እስቲ ለቤቲ ያ ነገር ሴት አለ ያሆ በለ ሚዚያቸው የተዘመሮች በጣም ታምራላችሁ። አኔ ለራሳችን የተለ ያሆ በለ እስቲ እጃችንን ከፍ አድርገን
Come on.
ምርቃት በጣም ከባድ ነገር ነው። ድምጽ አያስፈልግም። በእድሜ ጠገብ አባቶችና እናቶች የሚመረቅ ሰው እድሜው ረጅም ነው። በእናትና አባት የሚመረቅ ሰው ትዳሩ ይባረክለታል፣ ዘሩም እንደዚሁ ይበዛል ማለት ነው። ስለዚህ ምርቃት ማቅለል የለብንም። ዛሬ ተመራቂውን ደግሞ ነገ ደግሞ መራቂዎች ልንሆን እንችላለን እና የእነሱ እድሜ እንዲሰጠን ሁላችንም ልቦናችን አይኖችን ሰብሰብ ረ ከሁለቱም ቤተሰቦች ተዘጋጅተውልናል። እድሜ ጠገብ የሆኑ አባቶችና እናቶች ካለን ሰዓት አንጻር ሶስት ሰዎችን እንመርጥና ከሙሽራው ቤተሰብና ከሙሽሪት ቤተሰብ የምርቃቱን መርሃ ግብር ያከናውኑልናል። ቅድሚያ የምንሰጠው የሙሽራው ቤተሰቦች ይሆናሉ ማለት ነው። ከሙሽራው ቤተሰቦች የሚመርቁልን አቶ በየነ ውንዴ አያት፣ አቶ መስፍን በየነ አጎት፣ አቶ ኃይሉ በየነ አባት ናቸው። እንደ ቅደም ተከተል መሰረት አባት መጨረሻ ላይ ስለሚመርቅ በቅድሚያ አቶ በየነ ውንዴ ለሙሽሮቹ ለቤተሰቦችም እና ለሀገርም ጭምር ምርቃት እንዲያከናውኑ እግዚአብሔር ስም እንጠይቃለን። አቶ በየነ ውንዴ ይህንን አለም ሆ ብሎ እዚህ ቦታ ለሰበሰበ ባላል ክብር ምስጋና ይድረሰው፣ ክብር ምስጋና ይድረሰው፣ አሁንም ክብር ምስጋና ይድረሰው። እግዚአብሔር የተመሰገነ ይሁን። እናቶች፣ አባቶች፣ ወላጆች እነዚህ ልጆች ወንድም ሳንድቀስ ለዚህ ቁም ነገር ማብቃታቸው በጣም ትልቅ ደስታ ነው የሚሰማው። ለሰው መሆንን እግዚአብሔር ትልቅ ዓላማ ነው፣ ትልቅ ሐውልት ነው፣ ትልቅ መሰረት ነው። አሁንም እነዚህ ልጆች እግዚአብሔር ባርኮ ቀድሶ በሰላም አቆይቶ እድሜያቸውን ሰጥቶ እንጀራቸውንም ሰጥቶ እግዚአብሔር ለፍሬ አብቅቶ በቁም ነገር ልጆቻቸውን እንዲሁ እንደኛው እንደደረሱ ደርሰው እንዲያመሰግኗቸውና እንዲህ ተፍሬ እንዲገናኙ ያስፈልጋል። እግዚአብሔር ይስጥልን። እንደምናመሻችሁ እግዚአብሔር ባርኮ ቀድሶ ይህንን ሽ ስላስመሸን እናመሰግናለን። ሙሽሮቻችን የተባረከ ይሁን፣ ኬር ይሁን፣ ኬር ይሁን፣ ለሙሽሮች ኬር ይሁን፣ ለሀገራችን ኬር ይሁን። እሺ፣ እናመሰግናለን ተሙላቶ ማሩ እና ሌሎች አባቶቻችንና እናቶቻችን ምርቃቱ ስላከናወናችሁ እግዚአብሔር ይስጥልን፣ የእናንተ እድሜና ጤንነት ያድለን። ከዚህ በመቀጠል የምናከናውነው አንድ መርሃ ግብር አለ። እንዳጋጣሚ ሆኖ መርሃ ግብሩ ስላልተከናወነ አስቀድመን ማከናወን ነበረብን። ዞሮ ዞሮ ግን ምርቃቱን በጸሎት ስለምንዘጋው ቀጥታ የምንሄደው ወደ ዳቦ ስም ማውጣት ይሆናል ማለት ነው። ይህ ሞራላችሁ በኋላ ብትጠቀሙበት ይሻላችኋል። አሁን እንዲያው ዝም ብሎ ከምታጋጥሙት ማለት ነው። ወደ ውጤት እንሄዳለን። ወደ ፐርሰንት ነው የምንሄደው። በፐርሰንት ነው የምናደርገው እጅ ማውጫ ምናምን ስለማይኖር ወደ ፓርላማ እናደርገዋለን። እሺ፣ አሜሪካ ብላችሁ ያወጣችሁ
እሺ ባጫሽ ወጥ ብላችሁ ወጣችሁ ለምስክር ልብ ነው ለሞራል የሚጨበጨው ወጣ ብሎ ወጥ ብላችሁ ወጣችሁ ብሎ ወጥ ከብሽራው ገዘው ሲሆን ወጥ ብላችሁ ወጣችሁ የወንድ ቢዚዎች እንዳለን የወንድ ቢዚዎች ደግሞ ሰከላ ብላችሁ ወጣችኋል ለሰከላ እሺ ሴት ቢዚዎች ደግሞ ንግስት ወርቅ ብላችኋል ለንግስት ወርቅ በጣም የሚገርም ነገር ተናኘ ወርቅ ከመቶ 20% አግኝቷል አብሳላት ወርቅ ከመቶ 30% አግኝቷል አበለ ወርቅ ከመቶ 10% አግኝቷል ማጫሽ ወርቅ ከመቶ ከመቶ 20% አግኝቷል ምስርኮ ወርቅ ከመቶ 25% አግኝቷል ብሉ ወርቅ ደግሞ ከመቶ 30% አግኝቷል ጽዮን ወርቅ ከመቶ 50% አግኝቷል በመቀጠል ወንድ ቢዜ ከመቶ 60% አግኝቷል ሴት ቢዜ ከመቶ 90% አግኝቷል እኛ ታዳሚ ነን የመጣ ነው ዛሬ መጣ ዛሬ መጥቷል እሁድ የነበረ እሁድ መጥቷል ቢዜ ደግሞ ከሙሽሮቹ ከማግባታቸው በፊት ገና ሲታጩ ቢዜነት በከራቸው አይተው ወጥተው ወርደው ተጨቆን ይመጡት የነሱ ፐርሰንት መብለጥ እንዲለዋል ማለት ነው የመጨረሻው የምናደርገው የሙሽራው እናት ወይዘሮ ሰላማዊት በላይ ያበሻ ወርቅ ብለዋል ያበሻ ወርቅ እንደምትታወቁ አቤቱ በታይ ቁንጅና ታየ እንደገና ክብሩ ሆነሽ ለሙሽራው ግርማሽ አኮራው ጸጉርሽ ወርዳ እዚያ ጀርባሽ ማን ያወራል ስለ ካባሽ አስንቆልሽ ጥበብ ሸማ ያምርብሻል ሽማ አቤቱ በታይ ቁንጅና ታየ እንደገና ታየ ከንታርገን እየመጣ አጅበን ተላንተን ስናደምቅ በጨዋታ አየን ባንቺ የኛን ደስታ አቤቱ በታይ ቁንጅና ታየ እንደገና አልጋይዙፋን በጨጋሽ ወርቅ ነው ሞሽራዬ ወጣልኝ ሲመሽ ተሰየበ የዳቦ ስምሽ እንግዲህ ለኑሮ ባጭር ታጥቀሽ ተነሽ ጎጆሽን ለመምራት የባልሽ ዘውድ ሆነሽ
ሙሽራዬ በማር ስትሞላልሽ የፈተነን ስራ ባይነሽ ታይዋለሽ የመቤቴን ስራ Thank you.
Y cuando